ሰላም ሰላም ጤና ይስጥልኝ ውድ የዲጂታል ወርልድ ተከታታዮች በያላችሁበት ሰላማችሁ ይብዛ እንዴት ናችሁ እኔ በጣም ደህና ነኝ እግዚአብሔር ይመስገን ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ እየሆኑ እንላለን ሰብስክራይብ እያደረጋችሁ ልጆችም እጅጉን በጣም እያመሰግናለሁ ነገር ግን የተለያዩ ምሰራቸው ቪዲዮዎች ለተለያዩ ልጆች የዩቲዩብ አናላይቲክስ እንዲያዳርሳቸው ቪዲዮዎቹን ስትጀምሩ ላይክ በማድረግ ይሆንላለሁ ዛሬ የምናየው ቪዲዮ ለሶሻልም ለናቹራልም ተማሪዎች የኮመን ኮርስ የሚሰጠውን የጂኦግራፊ ትምህርት ቻፕተር 5ን ይሆናል ማለት ነው በዛሬ ቪዲዮአችን የምናየው ዘ ክላይሜት ኦፍ ኢትዮጵያ ኤንድ ዘ ሆርን ኦፍ አፍሪካ ኤንድ ኦልሶ ኤለመንትስ ዛት ኮንትሮልስ ዌዘር ኤንድ ክላይሜት ኤንድ ኦልሶ ኤለመንትስ ኦፍ ኤንድ ኮንትሮልስ ኦፍ ዌዘር ኤንድ ክላይሜት የሚሉትን ሶስት ቶፒኮች ለማንሳት እንሞክራለን አሁን ቀጥታ ወደ ቪዲዮው እንገባለን ማለት ነው ቻፕተር 5 ዘ ክላይሜት ኦፍ ኢትዮጵያ ኤንድ ዘ ሆርን ይላል ርዕሳችን ምን ማለት ነው የኢትዮጵያና የምስራቅ አፍሪካ የአየር ንብረት አሁን የምስራቅ አፍሪካ ሀገራትን ታቋቋቻላችሁ ስለዚህ የኢትዮጵያን ጀምሮ የምስራቅ አፍሪካ ሀገራት የአየር ንብረት ምን ይመስላል የሚለውን እናያለን ማለት ነው የመጀመሪያ ምናየው ኢንትሮዳክሽን ነው ከዛ ከኢንትሮዳክሽን ይቀጥላል የተለያዩ ተርሞች አሉ ለምሳሌ ኢንተርትሮፒካል ኮንቨርጀንት ዞን ማለት ምን ማለት ነው what is the difference between weather and climate ሚለውን በደንብ አንድ ባንድ እያየን እንሄዳለን ስለዚህ አሁን ቀጥታ እንጀምራለን ማለት ነው ኢትዮጵያ is as large a country in the horn of africa ኢትዮጵያ እንግዲህ በምስራቅ አፍሪካ ከመናቃቸው ወይም በቀን ቀንድ ሀገራት የሚባሉት ማለት የአፍሪካ ቀንድ ሀገራት ከሚባሉት ለምሳሌ እንደ ጅቡቲ ኤርትራ ሶማሌ ራሳን ኢትዮጵያን ጨምሮ ማለት ነው ከነዚህ ሀገራት ኢትዮጵያ ምንድነች በቆዳ ስፋት ከፍተኛ ውን ቦታ ተሸፍናለች ማለት ነው it is characterized by a wide range of what a wide variety of what altitudinal range ሳይሆን እንግዲህ ከባህር ወለል በላይ ባላት ከፍታ የቦታ አቀማመጥ ራሱ ምን ትላለች በጣም የኢትዮጵያ ውስጥ ያሉ ቦታዎች ምንድናቸው የተለያዩ ናቸው ማለት ነው ለምሳሌ ከደንከል ዲፕሬሽን አንስተን እስከ ራስ ዳሽን ድረስ ብናይ ምንድነው እንግዲህ የደንከል ዲፕሬሽንን ታስተውሳላችሁ ኦልሞስት ከባህር ወለል በታች ወደ 200 የተጠጋ ምንድነው ያለው አልቲቲዩድ ነው ያለው ከፍታ ነው ያለው እንደገና ደግሞ የራስ ዳሽን ደግሞ ካስተውሳችሁ ከባህር ወለል በላይ እስከ ምንድነው 4620 ሜትር አበብ ሲ ሌቭል ድረስ ነው ማለት ስለዚህ ይሄ ማለት ምን ማለት ነው የአልቲቲዩድናል ሬንጁ አራሱ ምንድነው በጣም የተለየ ነው ማለት ነው ማለት የተለያየ ነው ቫራይቲ ነው ስቴብል አይደለም ማለት እንደገና ዳይቨርስ ክላይሜት ኮንዲሽንስ የአየር ንብረቱ ሁኔታው ራሱ ምንድነው በጣም የተለያየና ምንድነው በቃ ለመወሰን ራሱ ይሄ ነው ወቅቱ ብሎ ለመወሰን ራሱ አንዳንዴ አስቸጋሪ የሚሆንበት ሁኔታ ይከሰታል in addition because of its closeness to what the equator እንዲሁም ከኢኩዌተር ባላት ቅርበት የተነሳ ለምድር ወገብ ካላት ቅርበት የተነሳ እና ደግሞ እንዲሁም ለኢንዲያ ኦሽን ካላት ቅርበት የተነሳ እንግዲህ ኢትዮጵያ ምንድነው ይላል ለምድር ወገብና ለህንድ ውቅያኖስ በጣም ቅርብ የሆነች ሀገር ስለሆነ ይችላል the country is what subject to large temporal and spatial variations in elements of weather and climate out እንግዲህ በዚህ ምክንያት ምንድነው large temporal and spatial variations in elements of weather and climate ይሄ condition የተከሰተበት ምክንያት በሁለት ነገር ነው አንደኛው ለምድር ወገብ ቅርብ ስለሆነች ሁለተኛ ደግሞ ለህንድ ውቅያኖስ ቅርብ ስለሆነች ስለዚህ በዚህ ምክንያት the country which is Ethiopia is subject to large temporal and spatial variations in elements of weather and climate ይላል ስለዚህ the climate of Ethiopia is therefore mainly controlled by seasonal migrations of the intertropical convergent zone አሁን የኢትዮጵያን የአየር ንብረት የሚቆጣጠረው ምንድነው ይሄ ማርጂናል ሲዝናል ማይግሬሽን ኦፍ ዋት ኢንተርትሮፒካል ኮንቨርጀንት ዞን ምንድነው ማለት ነው ይሄ ነገር ይሄ ኮንሰፕት ምንድነው የኢትዮጵያን የአየር ንብረት በጣም ምንድነው የሚቆጣጠር ነው ማለት ነው ስለዚህ ITCZ ማለት ምን ማለት ነው ኢንተርትሮፒካል ኮንቨርጀንት ዞን ነው እንግዲህ አብሪቬሽኑን ስታዩት ITCZ ማለት ኢንተርትሮፒካል ኮንቨርጀንት ዞን ነው ማለት ነው ስለዚህ ኤንድ አሶሺየትድ አትሞስፌሪክ ሰርኩሌሽንስ አስ ዌል አስ ዘ ኮምፕሌክስ ቶፖግራፊ ኦፍ ዘ ካንትሪ እንግዲህ ምንድነው የኢትዮጵያን የአየር ንብረት የሚቆጣጠሩ ዋና ዋና እሺ ዘ ክላይሜት ኦፍ ኢትዮጵያ ኢዝ ሜሊ ኮንትሮልድ ባይ ተብላችሁ ለምሳሌ ዌይ ሊስት ዘ
the conditions that controls the climate of Ethiopia በተባሉ አንደኛው ምንድን ነው the seasonal migration of the intertropical convergence zone the second one associated atmospheric circulations and also the complex topography of the country እንግዲህ ሀገራችን ኢትዮጵያ ያላት የመሬት አቀማመጥ ራሱ ምንድን ነው በጣም ወጣ ገባና ምንድን ነው በጣም ኮምፕሌክስ ነው ማለት ምን ወጣ ገባ ነው በቃ አቀማመጧል ያሁን ለምሳሌ አዲስ አበባ ባህር ዳር ምናምን መቀሌ ሐዋሳ ጅማ የትም ቢቦታ ስትሄዱም ወደ 40 ምንጭ ምናምን ምንድነው ያየር ነው ራሱ በጣም ማለት የመሬት አቀማመጧ ምንድነው የኢትዮጵያ ስቴብል አይደለም ማለት የተለያየ ነው ወጣ ገባ ነው ማለት ስለዚህ እንደዚህ አይነቱ ኮንዲሽን ምን ያደርጋል ማለት ነው የኢትዮጵያን ያየር ንብረት ምን ይላል ይቆጣጠራል ነው እሺ ሌላ ተርም ምንድነው ምናይ ዌዘር ኤንድ ቀጥለን ደግሞ ክላይሜት አሁን what is the main difference between weather and climate አሁን weather and climate በweather እና በclimate መካከል ያለው ልዩነት ምንድነው እሺ the first one weather weather is on introduction line ያለን weather is the instantaneous or current state of the atmosphere composing temperature atmospheric pressure humidity wind speed direction cloudiness precipitation አሁን ለምሳሌ ምን ማለት weather ማለት ያየር ሁኔታ ያየር ጸባይ እንደማለት ነው ያየር ጸባይ ክላይሜትስም ያየር ሁኔታ ለማለት አሁን ያየር ጸባይ ስንል ለምሳሌ አሁን ራሱ እኔ ያወራው ያለውን ያየር ሁኔታ ለምሳሌ ሞቃት ነው ዝናባማ ነው በቃ ኦልሞስት ምንድነው የ24 ሰዓት ልዩነት ልንለው እንችላለን ወይም ደግሞ በቃ ወቅታዊ የሆነ የአየር ሁኔታን የሚያሳየን ማለት ነው ለምሳሌ ይሄ ማለት ነው ዘ ኢንስታንታኒስ ወዲያውኑ የሚከናወን ማለት ነው or current state of the atmosphere composing temperature ለምሳሌ አሁን እናንተ ጧት ተነስተታችሁ ያለው ያየር ጸባይና ከዛ ከሰዓት ስታዩት ከዛ ደግሞ ወደ ምሽት ያለው ያየር ጸባይ ስታዩት ምንድነው variable ነው እንዳሉ በተመሳሳይ መልኩ አታገኙት ስለዚህ ምንድነው weather ነው ማለት ስለዚህ or current state of the atmosphere composing ከምን ለምሳሌ ልናገኘ ሊሰራ ይችላል ወይ ይሄ ያየር ሁኔታ ጸባይ ምንለው ነገር ከቴምፕሬቸር ከሙቀት atmospheric pressure humidity እንደገና ደግሞ wind speed የነፋስ ፍጥነት እንደገና wind direction and also cloudiness ደመናማነት precipitation ይሄ እርጥበት ምንለው ነገር ማለት ነው እንደገና weather parameters are measured using various instruments አሁን የweather parameters-ዎቹን እነዚህን ለምሳሌ ሙቀቱን atmospheric pressure-ን humidity-ን wind speed-ን and direction-ን cloudiness-ን precipitation-ን ምን ማለት እንችላለን በተለያየ ኢንስትሩመንት መለካት እንችላለን ለምሳሌ በተለያየው ይሄንን የአየር ሜትሮሎጂስቶች ይሄንን በየቀኑ ነው የሚያጠኑት ምክንያቱም አሁን የተለያየ ከተሞችን የአየር ሁኔታ ማለት የአየር ጸባይ ብለው ምን ይላሉ በቴሌቪዥን መስኮቱ ይዘግባሉ አሁን ይሄንን ለመዘገብ ስለዚህ በተለያየ ኢንስትሩመንት ያጠኑታል ማለት ነው ኢን ጀነራል ዘ ዌዘር ዛት ኢምፓክትስ ዘ ሰርፌስ ኦፍ ዘ አርዝ ስለዚህ እንዳጠቃላይ the weather that impacts the surface of the earth ስለዚህ ከአየር ማለት ከመሬት surface ላይ ምን ያደርጋል ተጽዕኖ ያሳድራል ማለት those that live on the surface takes place in the troposphere ይላል እንዲሁም የመሬት ገጹ ላይ troposphere ላይ those that live on the surface takes place in the troposphere እሺ ወደ ክላይሜት እንገባ ደግሞ ክላይሜት ማለት ምን ማለት ነው ስንል what does it mean climate ወይም ደግሞ or how to define climate እሺ and climate refers to the state of the atmosphere over a long period አያችሁ ተዚህ ጋር long period ለረጅም ጊዜ በምንድነው ከሆነ መሬት ለረጅም ጊዜ የሚታይ ለምሳሌ decades ለ 10 አመታ decade ስንት አመት ነው 10 አመታ and more እሺ አያችሁት long periods ለምሳሌ አመታት የፈጀ 10 አመት ያስቆጠረ እንደውም ከዛም በላይ የሆነ ከሆነ ይሄ ምን ይባላል climate it refers to the state of the atmosphere over a long time periods and decades and more it is composed of daily weather conditions and አያችሁት daily weather conditions ስለዚህ የተለያዩ የቀናት የአየር ሁኔታ የአየር ጸባይ ምንድነው ማለት ነው ድምር ነው ማለት ስለዚህ climate is the summation of the weather conditions in daily ማለት ነው በየቀኑ ያሉ ለምሳሌ የtemperature የatmospheric pressure የhumidity የwind speed የdirection
wind speed and direction, sorry, cloudiness and precipitation. የነዚህ ሁሉ በየቀን በየቀናት ያለው ድምር ተደምሮ ለረጅም ሰዓት ሲጠና ለአመታት ሊሆን ይችላል ለ10 አመታት ለ30 አመታት ምናምን ሊሆን ይችላል ብቻ ግን ተደማምሮ ሲጠና ይሄ ምን ይባላል ክላይሜት ይባላል እሺ ክላይሜት also takes into account that extremes or variations that may occur beyond the average conditions ይላል አሁን ደግሞ አንዳንዴ ክላይሜት ምን ነው ይሄ ያየረ ንብረት ምን ሊሆን ይችላል አንዳንዴ ከሚጠበቀው በላይ ምን ሊሆን ይችላል አቬሬጅ ባቬሬጅ ሲታይ ምንድነው ካፍ ብሎ ሊገኝ ይችላል ማለት ነው ስለዚህ ሂንስ ኢን ዚስ ቻፕተር ዘ ክላይሜት ኦፍ ኢትዮጵያ ኢን ዘ ፎረም ዊል ኤክስፕሊሲትሊ ቢ ዲስከስድ አሁን ስለ ምንድነው ስለ ኢትዮጵያ ያየረ ንብረትና ስለ እንደገና ደግሞ ስለ አፍሪካ ቀንድ ሀገራት ያየረ ንብረት ምንድነው እናጠናው እንግዲህ ባንድ ላይ ሚክስ አድርገን ልናጠና እንችላለን ኤክስፕሊሲቲ explicitly be discussed elements and controls of weather and climate and also ይሄንም እናጠናለን ከዛ እንደገና special spatial temporal patterns of weather and climate and እንደገና ደግሞ agro ecological zones የሚለውን ራሱ እናጠናለን እሺ አሁን ስለ ስነ ምህዳር ራሱ ልናጠና እንችላለን እንደገና climate and its implication on Ethiopia biophysically and socio-economic aspects and climate change will be the major sub-sections of this chapter. በመጨረሻ ምን አይተን እንጠቀልላለን ማለት ነው? የአየር ሁኔታ ወይም የአየር ንብረት በኢትዮጵያ biophysical ወይም በብዝሃ ህይወት እና socio-economic social እና economic aspect ላይ ምን ምን አይነት ተጽዕኖዎች እንደሚያሳድር እና ምን ምን አይነት ጥቅሞች እንዳሉ አይተን እንጨርሳለን ማለት ነው። ዘ ኦብጀክቲቭስ ኦፍ ዚስ ቻፕተር አሁን ቢያንስ 1 3 4 ኦብጀክቲቭዎች አሉ። እነዚህን አይታችሁ ለማለፍ ሞክሩ። አንደኛው ዲስቲንግዊሽ ቢትዊን ዌዘር ኤንድ ክላይሜት። የመጀመሪያው ይህን ቻፕተር ከጨረሳችሁ በኋላ የምታደርጉት ምንድነው? በዋት ዘ ዲፈረንስ ቢትዊን ዌዘር ኤንድ ክላይሜት። ኤንድ ኦልሶ ዋት አር ዘ ሜጀር ፓራሜትርስ ቱ ዲፈረንሺየት ዌዘር ኤንድ ክላይሜት ሚለውን በደንብ ማየት አለባችሁ ማለት ነው። ከዛ ኤክስፕሊኬት the spatial temporal patterns and distribution of temperature and rainfall in Ethiopia. እንደገና ደግሞ በኢትዮጵያ ስነ ምድር ውስጥ የመጣና ሙቀትና የዝናብ ስርጭት ምን ይመስላል የሚለውንም እንደገና ምን ማድረግ አለባችሁ እንዲሁ ለራሳችሁ ወይም ለጓደኞቻችሁ ኤክስፕሌን ለማድረግ መሞከር ማለት ነው። ከዛ በኋላ አናላይዝ ክላይሜት ኤንድ ኢትስ ኢምፕሊኬሽንስ ኦን ባዮፊዚካል ኤንድ ሶሾ ኢኮኖሚክ አስፔክትስ። እንግዲህ የአየር ሁኔታ ምንለው ነገር በብዝሃ ህይወትና በማህበራዊ ህይወት እንዲሁም በኢትዮጵያ ኢኮኖሚ ላይ እንዲሁም በአፍሪካ ቀንድ ሀገራት ላይ የሚያሳድረው ተጽዕኖ ምን ይመስላል፣ ምን አይነት ጥቅሞችስ ሊኖሩት ይችላሉ የሚለውን መጨረሻ ላይ ምን ታደርጋላችሁ ተገልጻላችሁ ነው። ከዛ በኋላ comprehend the causes, consequences and responses and ዚጋውን end ነው አለ። ያው copy paste ለተደረገ አያይዘው ሊጽፉት ይችላሉ። አንዳንዴ comprehend the causes, consequences and response mechanisms of climate change ሚለውንም በዛው ምን ታደርጋላችሁ ተገልጻላችሁ ነው። እሺ 5.1 introductionን እንዳንድ ፓርቲ ያዙና 5.2 ላይ እንገባለን። elements and controls of weather and climate ላይ elements and controls of weather and climate ያየር ሁኔታንና ያየር ጸባይን የሚቆጣጠሩ እና ደግሞ ወይም ደግሞ የነሱ elements አሁን elements ይባል አባል ማለት ነው። እንግዲህ እንደ አንደርስታንዲንጋችሁ ወይም ደግሞ እንደ አፈታታችሁ ትርጉሙ ሊለያይ ይችላል፣ ግን ያላችሁ ሐሳብ ግን ተመሳሳይ ነው የሚሆነው በእርግጠኝ ነው። ስለዚህ the elements and controls of weather and climate እሺ አሁን weather ስንል በweather ውስጥ ምን ሊካተት ይችላል? እንደገናስ የዌዘርን ሊቆጣጠሩት የሚችሉ ነገሮችስ ምንድናቸው? ክላይሜት ስንል በክላይሜት ውስጥ የሚካተቱ ምን አይነት ነገሮች ሊኖራሉ? እንደገናስ ክላይሜትን ሊቆጣጠሩት የሚችሉትስ ምን አይነት ነገሮች ናቸው የሚለውን እና ያለ ማለት ዋት ኢለመንትስ ዱ ዩ ኮንሲደር ቱ ዲፋይን ዌዘር ኮንዲሽንስ ኦፍ ዮር ሎካሊቲ ና እንግዲህ በየአካባቢያችሁ ያለውን የአየር ጸባይ ሊወስኑ ወይም ደግሞ በአየር ጸባዩ ላይ ሊካተቱ የሚችሉ ነገሮች ምን ምን ሊሆኑ ይችላሉ ብላችሁ ትገምታላችሁ ወይም እነሱ ዲፋይን ማድረግ ትችላላችሁ ይላል። እንግዲህ እንደየአካባቢያችሁ ምን ይላል ይለያያል ማለት ነው። ስለዚህ ኦል ዌዘር ኮንዲሽንስ ኦል ዌዘር ኮንዲሽንስ ሜቢ ትሬሰር ቱ ዘ ኢፌክት ኦፍ ዋት ዘ ሰንስ ኦን ዘርስ
አሁን አብዛኛው የአየር ጸባይ all weather conditions maybe 3-2 የምን ውጤት ነው ማለት ነው ወይም የምን ተጽዕኖ ነው አይ መሬት ላይ ያረፈው የፀሐይ ተጽዕኖ ነው ማለት ነው most changes in weather involves large scale horizontal motion of air which is called wind እንግዲህ አብዛኛው የአየር ጸባይ ለውጥ ሊከሰት የሚችለው ምንድነው አየር ሆሪዞንታል ምን ሲያደርግ እንቅስቃሴ እሱ ምን ይባላል ንፋስ ይባላል ማለት most changes in weather involve a large scale horizontal motion of the air which is called wind on which is called ናውናስ ምትል ነገር ጥሩ ነሽ ለፈተና ምናምን እና ለማስተዋወስ ማለት most changes in weather involve a large scale horizontal motion of air which is ምን ይባላል wind and also weather is expressed by a combination of what several elements on what are the main elements of or the main combination of the weather ሚለውን ስናይ አሁን here are lists of the major elements and controls of weather and climate የመጀመሪያው ምናየው the major elements of weather ነው እሺ አሁን the climate of the region is the climate of the region is ultimately determined by radiation አሁን የያንዳንዳችን አካባቢ እንግዲህ እንደመጣንበት አካባቢ ይወሰናል እንግዲህ የአየር ጸባዩ የሚወሰነው በምን ሊሆን ይችላል አሁን ፀሐይ ባሳረፈችው በራዲሽን አማካይነት ሊሆን ይችላል እንደገና ደግሞ its distribution and temporal fluctuations አሁን የአየር ማለት የፀሐይ ጨረር እንግዲህ ሙሉ በሙሉ መቼም ሁሉም ቦታ ላይ አሁን ለምሳሌ እንበልና ሙሉ የኢትዮጵያ ምድር ላይ በተመሳሳይ ሰዓትና በተመሳሳይ አንግል ምን የፀሐይ ጨረሩ ያርፋል ማለት አይቻልም አይደል ምክንያቱም የመሬት አቀማመጡ ራሱ የሁሉም ቦታ የተለያየ ስለሆነ ምንድነው የፀሐይ ራዲሽን ራሱ መሬት ሲያርፍ ምንድነው በጣም የተለያየና ምንድነው በጣም ለመገመት አስቸጋሪ የሆነ ፍላክቹዌሽን ማለት ለመገመት አስቸጋሪ የሆነ እንደማለት ነው ስለዚህ the long term state of the atmosphere is a function of the variety of interacting elements ይላል አሁን elements the major elements of weather እናይና ከዛ elements and controls of weather and climate ለምሳሌ መጀመሪያ elementsን ታያላችሁ ለምሳሌ the major elements of weather is the first one what temperature controls what latitude angles of the sun አሁን temperature ምንና ምንን ይቆጣጠራል የአየር ነው የclimateውን እና የweatherውን ምንና ምንን ነው የሚቆጣጠር የአየር ሁኔታውን ወይም የአየር ጸባዩን ምንን latitudeን ይቆጣጠራል it controls temperature controls the latitude and the angle of the sun አስተውሳለሁ 11 እና 12ኛ ክፍል አልተማርኩም እንጂ 9 እና 10 9ኛ ክፍል ላይ ይሄ the major elements of weather and climate ብሎ ለምሳሌ እነዚህ ነገሮች ተዘርዝሯል አንድ ባንዴው ቶፒካቸው ራሱ በሰፊው ነው ተጽፏል ስለዚህ እዚህ ጋር ደግሞ በቴብል ነው ተቀመጠው አሁን which one of the following elements of weather and climate controls the latitude and angle of the sun ከተባለ temperature ነው የምትመረጡት አሁን ወይ እናንተ በማቺንግ መልኩ ለማያዝ ሞክሩ እዚህ ጋር አሁን እዚህ ጋር ለምሳሌ precipitation and humidity land and water distribution ለምሳሌ precipitation እና humidity ን ካያችሁ እነዚህ ሁለቱ precipitation and humidity ይሄ እርጥበትና ዝናብ አዘልነት ምንና ምንን land and water distribution የምንድን የመሬቱንና የውሃ ምን ስርጭት ምን ይላል ይቆጣጣል precipitation and humidity are one of the types of elements and controls of and weather of weather and climate that controls the land and water distribution kaza and winds and air pressure on yaye enten nafasna yaayer gifit demo munu na miqotater it controls winds and air pressure on winds and pressure undu si jemar yo seracho ko and lay maganañet es winds and air pressure winds and air pressure ila min control mi yarego winds and air pressure no kaza altitude and mountain barriers ehi aziga lemsal ተሰጥቶ ነው እንጂ እዚህ ጋር አልቲቲዩድ ነው ማለት ያለበት አልቲቲዩድ እዚህ ጋር አልቲቲዩድ ነው አልቲቲዩድ አልቲቲዩዱ ራሱ አልቲቲዩዱን ነው የሚቆጣጠረው እሺ አልቲቲዩድ ሌላ አልቲቲዩድ ኢዝ ዋን ታይፕ ኦፍ ዘ ኤለመንትስ ኤንድ ኮንትሮልስ ኦፍ ዌዘር ኤንድ ክላይሜት ኢት ኮንትሮልስ ዘ አልቲቲዩድ ኤንድ ማውንቴን ቫሪየብልስ ለምሳሌ እንግዲህ ምን ከፍታ ነው አልቲቲዩድ ማለት ከፍታ ነው ስለዚህ ከፍታ ኮንትሮል ማድረግ ያለበት ግዴታ ምን ነው ከፍታና የተራሮች አካባቢ ጫፍ ላይ ምናምን ስንወጣ ያለውን የነፋሱን ሊሆን ይችላል የንብረቱን የኤር ፕሬሸሩ ምናምን ብቻ የተለያዩ መካኒዝሞችን ምን ያደርጋል ኮንትሮል ያደርጋል ነው ነምበር 4 ኦሽን ከረንት
ይሄም ራሱ በተመሳሳይ መልኩ ማለት ከዛ ኮንትሮል ኦፍ ዌዘር ኤንድ ክላይሜት አሁን ኮንትሮል ኦፍ ዌዘር ኤንድ ክላይሜት አሁን የአየር ጸባይንና የአየር ንብረትን የሚቆጣጠሩ ዋና ዋና ነገሮች ለማለት ነው እዚህ What do you think the source of summer rainfall in Ethiopia? አሁን ኢትዮጵያ ስለምታገኘው የክረምት ዝናብ ምን አይነት አስተያየት ልትሰጥ ትችላለህ ወይም ልትሰጪ ትችያለሽ? How you ever noticed varying lengths of days and nights by seasons? አሁን ከወቅት ወቅት ያለውን የቀኖች የሰዓት ልዩነትስ አው የሰዓት ልዩነት ማለት ርዝመት ለምሳሌ የሰዓት ርዝመትስ ማታና ቀን ላይ የሚከሰተውን የሰዓት ርዝመትስ አስተውሰህ ታውቃለህን ወይም አስተውሰሽ ታውቂያለሽን ይላል። አሁን ይሄን መጣቁት በጂኦግራፊ ነው እንግዲህ ኢት ኢዝ ናቹራል ተፈጥሮ ነው ግን ግዴታ ያው ማወቅ ያስፈልጋል ማለት what do you think is the reason behind it አሁን ምክንያቱስ ምን ሊሆን ይችላል የሚለውን አሁን እነዚህን ጥያቄዎች ሶስቱንም ጥያቄዎች አብረን እያየነው ሲነድ እየመለሰን ይላል the climate of any particular location on the earth is determined by the combination of many interacting factors ይላል አሁን the climate of አሁን የማንኛውም ቦታ አሁን የመሬት ላይ ያለ የትም ቦታ ያለ የአየር ጸባይ ሊወሰን የሚችለው ሊወሰኑ የሚችሉ የተለያዩ ኤሌመንቶች አሉ። That means it is the climate of any አሁን ምን ይላል እዚህ ጋር the climate of any particular location on the earth is determined by a combination of what many interacting factors. What are those? These includes latitude. Yes, latitude አንደኛው ነው ከዛ elevation ከዛ nearby water ለውሃ አሁን nearby ውሃ water ማለት ለውሃ ቦታው ለውሃ ያለው ቅርበት elevation ከፍታው ocean current የውቅያኖስ ሞገድ topography የመሬት አቀማመጥ vegetation ቦታው በአትክልት የተሸፈነ ነው ወይስ አይደለም የሚለው ስንል ለምሳሌ ከዛ በኋላ prevailing winds ነፋስ እንግዲህ ምንድናቸው ለምሳሌ የመጀመሪያው latitude ነው ቀጥለን ምን አለን elevation ቀጥለን nearby water ቦታው ለውሃ ካለው ቅርበት አንፃር ocean current የውቅያኖስ ሞገድ topography የመሬት አቀማመጥ ራሱ ይወስናል ከዛ vegetation በቦታው በእጽዋት የተሸፈነ ነው ወይስ አይደለም የሚለው ነገር prevailing winds አሁን ይሄ በጣም ሰፊ ኮንሰፕት ነው እያንዳንዱን እያነሳችሁ ብትሄዱ ለምሳሌ አሁን እንበልና አንድ በእጽዋት የተሸፈነ ቦታና በእጽዋት ያልተሸፈነ ቦታ ያለው የአየር ጸባይ በምንም ምክንያት ተመሳሳይ ይሆንማ አዎ ሌላ ደግሞ የውቅያኖስ ሞገድ ራሱ ይሄም ራሱ አንድ ትልቅ ኢፌክት ነው ማለት ነው ሞር ኦቨር ዘ ግሎባል ክላይሜት ሲስተምስ ኤንድ ኤኒ ቼንጅስ ዛት ኦከር ዊዝን ኢት ኦልሶ ኢንፍሉዌንስ ሎካል ክላይሜት ሞር ኦቨር በተጨማሪ ማለት ዘ ግሎባል ክላይሜት ሲስተም ኤንድ ኤኒ ቼንጅስ ዛት ኦከር ዊዝን ኢት ኦልሶ ኢንፍሉዌንስ ዘ ሎካል ክላይሜት ይላል እሺ አሁን እንደገና ደግሞ ሌላ ምን አለ ሆትነስ ኦር ኮልድነስ ቅዝቃ ሙቀትና ቅዝቃዜ ሬኒ ኦር ክላውድነስ ዝናባማነት ወይም ደግሞ ደመናማነት ሰኒነስ ማለት ፀሐያማነት አሁን አካባቢው በጣም ፀሐይ የሚበረታበት አካባቢ ከሆነ ዊንድነስ ይሄ ደግሞ ነፋሻማ ለማለት ነው ከዛ ካልምነስ ይሄ ደግሞ ውርጫማ ካልምነስ ማለት ውርጫማ አካባቢ አሁን ውርጫማ ነው ወይስ ሞቃታማ ነው ወይስ ቀዝቃዛ ነው የሚለው ራሱ እንደገና ሬኒ ዝናባማ ነው ወይስ ደመናማ ነው ፀሐያማ ነው ወይስ ነፋሻማ ነው እንደገና ውርጭ ነው አካባቢው የሚለው ማለት if air you are feeling on the day based on your current locational expressions of weather በተለይ እናንተ አሁን ይሄንን አይነት ነገር በቀላሉ አንደርስታንድ ማድረግ ትችላላችሁ ምክንያቱም ከቤት እንደው በየዩኒቨርሲቲ ያላችሁ ተማሪዎች ከቤታችሁ ለቃችሁ ረጅም መንገድ ምናምን ተጉዛችሁ ነው እና የመጣችሁ ይሄንን አንደርስታንድ ለማድረግ ይመቻችኋል ብዬ አስባለሁ ምክንያቱም ቤታችሁ ላይ የነበረው የአየር ንብረትና በየዩኒቨርሲቲዎች ስትመጡ ያለው የአየር ንብረት እጅጉን ስለሚለያይ ማለት ነው ስለዚህ ይሄንን ነገር በቀላሉ አንደርስታንድ ለማድረግ አትቸገሩ ማለት now the question one should inquire here is what determines the variations in weather and climate between places and seasons here hence these determining factors are called controls of weather and climate or climatic controls ልንለው እንችላለን ማለት አሁን
እንግዲህ ቀደም ያየነው ህይወትነስ ኮልድነስ ይያለም ያወራነው ነገር ከቦታ ቦታ እንደገና ከወቅት ወቅት ከጊዜ ጊዜ አሁን ለምሳሌ ማህር ላይ ያለው ያየር ንብረት ይሄ ማህር ላይ እንደገና በልግ ላይ አላፍስን ከዛ በጋ ላይ ክረምት ላይ ያለው ያየር ንብረት ምንድነው ይለያያል አሁን ይሄ ስለዚህ ይሄ ነገር ከወቅት ወቅት እንግዲህ ኢትዮጵያ አራት ወቅቶች አሏታል በአራት ወቅቶች ላይ ያሏት ያየር ንብረት ምንድነው የተለያየ ነው እንደገና ደግሞ ሌላ ደግሞ ከቦታ ቦታ አሁን ከቦታ ቦታ ስንንቀሳቀሱ ቀድም እንዳልኳችሁ ማለት ከቦታ ቦታ ስንንቀሳቀስ ራሱ ያየር ንብረቱ የተለያየ ነው ስለዚህ ይሄ የሆነበት ምክንያት ምንድነው that are the factors that influences the controls of weather and climatic controls ይባላሉ ማለት ስለዚህ ያየር ንብረት ተቆጣጣሪዎች ምንላቸው ማለት ስለዚህ some of the major controls of climate are የመጀመሪያው altitude ነው sorry latitude ቀጥለን inclination of the earth's axis እሺ እንደገና ደግሞ equinox and solstice ሚላለ ከዛ vernal spring equinox አለ the ottoman equinox አለ solstice አለ summer solstice አለ winter solstice አለ በጣም ደስ ደስ ሚሉ ተርሞች ናቸው እያየናቸው ነው ቀጥለን ምን እንደሆነ እናይ altitude እናያለን ከዛ እንደገና types of lapse rate dry adiabatic lapse rate ሚላለ እኔ እናያለን skip back እንመለስና ከነበረንበት እንደገና እንጀምር ማለት ነው እሺ የመጀመሪያው ምንድነው አሁን some of the major controls are የመጀመሪያው ስናይ ማነው latitude እስኪ latitude ስንገባ latitude is the distance of the location from the equator አሁን latitude ስንል ምን ማለት ነው አንድ ቦታ ከምድር ወገብ ያለው ርቀት ማለት ነው latitude is the distance of the location from the equator እሺ the sun shines directly on the equator for more hours during the year than anywhere else the sun shines directly on the equator አሁን ፀሐይ አብዛኛውን ጊዜ ሙሉ በሙሉ ብርሃኗን መስጠው የት ጋር ነው አመቱ ሙሉ ለነደው እንችላል የት ላይ ምድር ወገብ ላይ ማለት ከምድር ወገብ እየራቀን እየራቀን ስንሄድ ግን የፀሐይ እንትን ራሱ ፀሐይ ያላ ያ ብርሃኗን የምትለግሰው ወይም የመስጠት እንትማምን ይያለን ማለት እየቀነሰ የቀነሰ ይላል ማለት more how more hours during the year than any where else ስለዚህ ከምድር ወገብ እየራቀን ስንሄድ ምንድነው ስለዚህ የፀሐይ ጉልበት ወይም ሳን ኤነርጂ ምን ይያለ ይሄዳል እየቀነሰ ይሄዳል ነው ሚላን እንግዲህ እሺ latitude means what the distance of the location from the equator ይሄን እንዳጠረሱ as you move farther away from the equator towards the poles አያችሁት ምን ይላል ከኢኩዌተር እየራቀን ይላል ወደ ዋልት ከኢኩዌተር ተነስተን ወደ ዋልታዎች እየራቀን በሄድን ቁጥር ፖልስ ማለት ፖልስ ይባል ምን ማለት ነው ሳውዘርን ፖል ኤንድ ኖርዘርን ፖል ነው አለ ያለው ሁለት ፖል ነው ያለው ሳውዘርን ፖል እና ሳውዘርን ፖል ኤንድ ኖርዘርን ፖል ስለዚህ ከምድር ወገብ ተነስተን ወደ ዋልታዎች እየተጠጋን በሄድን ቁጥር ምን ይላል ለስ ሶላር ኢንሱሌሽን ኢዝ ሪሲቭድ ዱሪንግ ዘ ኢየር ይሄ ዝም ብሎ በካልኩሌሽን ምናምን የተቀመረ አይደለም ይተፈጥሮ ነው ኔቸር ስለሆነ ምንም ማድረግ አይቻልም እንግዲህ ከምድር ወገብ ተነስተን ወደ ዋልታዎች ምን ይያለን በሄድን ቁጥር እየራቀን as you move farther away means what እየራቀን ከምድር ወገብ እየራቀን በሄድን ቁጥር ወደ ምኖች ወደ ዋልታዎች እየተጠጋን በሄድን ቁጥር the less solar insulation is received during the year and also the temperature become colder ስለዚህ ያየር ንብረቱ ምን ይያለ ይላል እየቀዘቀዘ ይሄዳል እንዲሁም ማሳያ የአንታርክቲካ አጉር ከዋልታዎች አካባቢ ስለሚገኝ ምንድነው በጣም በበረዶ የተሸፈነ አጉር ነው እንላለና ይሄ ራሱ ከዚህ የተነሳ ነው ከዚህ ተፈጥሯዊ ዲፊኒሽን የተነሳ ነው ስለዚህ ኢትዮጵያንስ ላቲቱድ የስ ኢትዮጵያንስ ላቲቱድ ላቲቱድ እና ሎኬሽን ሃዝ ቤሪንግስ ኦን ኢትስ ቴምፕሬቸር ስለዚህ ዘ ላቲቱድ እና ሎኬሽን ኦፍ ኢትዮጵያ ኤንድ ዘ ሆርን ኢዝ ሪዛልትድ ኢና ኢኒላ እንግዲህ ኢትዮጵያ ከአይ እንግዲህ ከምድር ወገብ ለምድር ወገብ ምንድነው ያለች ነው ቅድም ብለን ነበር ቅርብ የሆነች ሀገር ነች ብለን ነበር የስ አይደል ያለን መጀመሪያ ዲፊኒሽኑ ኢንትሮዳክሽኑ ስንጀምር ምን ብለን ነው የጀመርን ስንጀምር መጀመሪያ ኢትዮጵያ ኢዝ ኤ ላርጅ ካንትሪ ኢና ዘ ሆርን ኦፍ አፍሪካ ኢዝ ካራክተራይዝድ ባይ ዋይድ ቫራይቲ ኦፍ ላቲቱድ እና ሬንጅስ ኤንድ ዳይቨርስ ክላይሜት ኮንዲሽንስ in addition ብለን በተጨማሪም አልነና because of ይላል it is closeness to the equator
ኢቲ እንደገና ደግሞ ለምድር ወገብ ባላት ቅርበት ምክንያትና እንደገና ለህንድ ውቅያኖስ ባላት ቅርበት ምክንያት ሀገሪቱ ምን ብለን ነበረ? ምን ብለን ነበረ? እሺ The country is subject to a large temporal and spatial variations in the element and weather or in the elements of weather and climate ብለና ስለዚህ አሁን ከኢንትሮዳክሽኑ ጀምራችሁ ኮንሰፕቱን በደንብ እያያዛችሁት መምጣት ነው። እሺ እሺ ከዛ latitudinal locations of Ethiopia and the foreign resulted in ya the latitudinal locations of Ethiopia and the foreign resulted in the first one high average temperature እንግዲህ የሙቀት መጠኑ በአማካይ ምንድነው ከፍተኛ ነው ለምን ኢትዮጵያ እንደው እኮ ዘሆርን ያላችሁ እኮ እንደ ብዙም ለስለሆርኑ ዲፋይን አልተደረገም እንበለና ስለ ኢትዮጵያ ዲፋይን ተደረገ ገና ከኢንትሮዳክሽኑ ስንገባ ኢትዮጵያ ለምድር ወገብ ቅርብ የሆነች ሀገር ነች ስለዚህ ይሄም ቅርበቷ ደግሞ አንድ ቦታ ከኢኩዌተር ላይ ከሆነ ከምድር ወገብ ላይ ከሆነ ፀሐይ ሙሉ በሙሉ ብርሃኗ ለዛ ቦታ መንትላለች ተለግሳለች ስለዚህ የግዴታ ያይ ቴምፕሬቸሩ ምን መሆን አለበት ሙቀት መሆን አለበት ነው እሺ ሃይ አቨሬጅ ቴምፕሬቸር ኤንድ ሃይ ዴይሊ ኤንድ ስሞል አኑዋል ሬንጅ ኦፍ ቴምፕሬቸር የቀኑ የሙቀት መጠን የሙቀት መጠን እንበለው ምንድነው የቀኑ የሙቀት መጠን ምንድነው ከፍተኛ ነው ነገር ግን አኑዋል አመታዊ የሙቀት መጠኑ ጋር መጠኑዋ ግን ምንድነው ኢናቨሪ አቨሬጅ ሲለካ ምንድነው ትንሽ ዝቅተኛ ነው ማለት ነው እሺ ኖ ሳግኒፊኬሽን ቫሪሽን ኢን ሌንግዝ ኦፍ ዴይ ኤንድ ናይት ቢትዊን ሰመር ኤንድ ዊንተር እንደገና ደግሞ በአብዛኛው ሲታይ በማታና በቀን በቀናትና በማታ ያለው የሰመር ለምሳሌ በተለይ ክረምትና በጋ ላይ ያለው የቀኖችና የማታ ርዝመት ምንድነው ብዙም ልዩነት የለውም ያ ማለት ቀን ላይ ያለው 12 ሰዓትና ማታ ላይ ያለው 12 ሰዓት ክረምትና በጋ ላይ ምንድነው ለኢትዮጵያና ለአፍሪካ ቀንድ ሀገራት እኩል ነው ነው ምንም ልዩነት የለውም እሺ ቢ ደግሞ ምን ይላል inclination of the earth's axis አሁን inclination of the earth's axis አሁን የ earth's axis ማለት መሬት ስትሽከረከር ምንድነው ዛቢዋ ምን ሲል ጋደል ሲል ማለት ነው እሺ the earth's rotation axis makes an angle of about 66 half of degree la aw ye mere setishkarakar the earth's rotation axis la mere setishkarakar ma suzwon adalem setishkarakar makes an angle of about 66 with 1 half degree with the plane of what the its orbit aw መሬት በራሷ ዛቢያ ስትሽከረከር በምን በ66 አንድ ሁለተኛ ዲግሪ ምን ትላለች ጋደል ትላለች ይላል አራውንድ ዘ ሰን ወደ ምን ወደ ፀሐይ አካባቢ ኦልሞስት በ66 አንድ ሁለተኛ ዲግሪ ምን ትላለች ጠጋ ትላለች ነው ስለዚህ አባውር አባውት 23 half of 1 over 2 ዲግሪ ፍሮም ዘ ፐርፐንዲኩላር ፍሮም ፐርፐንዲኩላር ቱ ዘ ኤሊፕቲክ ፕሌን this inclination determines the location of the tropics of cancer አሁን ይሄ አሁን ይሄ የመሬት በመትሽከረከርበት ጊዜ በ66 አንድ ሁለተኛ በራሷ ዛቢያ ላይ ወደ ፀሐይ ጋደል ማለትና በ23 ዲግሪ አንድ ሁለተኛ አሁን እንደገና ወደ እሱ ደም በ23 ዲግሪ አንድ ሁለተኛ ደግሞ ወደ ማን ነው ወደ ኤሊፕቲክ ፕሌኑ ጋደል ማለቷ ምንን ያሳየናል this inclination determines ምንን ይወስናል this inclination determines or indicates the location of the tropic of cancer and also capricorn and the arctic and antarctic circles ይላል ስለዚህ እነዚህ ነገሮች ምን ይልና ይነግረናል ወይም ይጣቁመናል as the earth revolves around the sun revolves እዚህ ጋር ስትዞር ነው revolves revolve means revolution ማለት መዞር ማለት around the sun ያኛው rotate የምታደርገው በ24 ሰዓት ውስጥ ነው revolve ደግሞ በ365 አምስት አንድ ሁለተኛ ቀን ነው እንደ ኢትዮጵያ this inclination produces a change in the directionness of the sun's ray አሁን ደግሞ as the earth revolves around the sun መሬት ምን ስትል ፀሐይን ስትዞር መሬት በፀሐይ ዙሪያ ስትዞር this inclination produces a change in the directionness of the sun's rays
which in turn causes the directionness of the sun and the difference in length of day and season. በጣም አሪፍ አሁን አንዳንድ ጥያቄ ላይ ለተወዘው ሊያወዛግባችሁ ይችላል አሁን የቀንና የመንግድ በወራቶች አሁን አንዳንድ ወራቶች ላይ የቀኑ የቀኖች መለያየት አለ ለምሳሌ በተለይ ማታና ቀኑ ሲለካ የቀኖች መለያየት አለ እና እሱ የቀኖች መለያየት የሚከሰተው the difference in the length of the day and seasons is the effect of what ወይም ደግሞ the cause of what the sun's revolution around the sun ማለት ይችላል in short this inclination produces a change in አንደኛው this inclination produces ሊፈጠር የሚችለው ነገር ምንድነው ወይም ተጽዕኖ የሚያሳድርበት ነገር አንደኛው the change in the direction of the sun's rays and ከዛ ሁለተኛው which in turn causes the directionness of the sun and also has the differences in the length of the day and the sun አሁን ከዛ equinoxes and solstices ማለት ደግሞ ምን ማለት ነው የሚለው ይሄንን በደንብ ለማየት እንሞክር equinox ማለት ምን ማለት ነው equinox ይለዋል ምን ማለት ነው is the instant of the time when the sun strikes the plane of the earth's equator ለካ አሁን ፀሐይ የመሬትን የምድርን ወገብ ስትነካ የሚፈጠረው ምን ይባላሉ equinox during this passage the length of the day and night are equal አያችሁት ልክ ፀሐይ የምድር ወገብን ስትነካ ወይም በምድር ወገብ ላይ ስትጣል በዛን ሰዓት በቃ ባጭሩ የፀሐይ የምንድን ምድር ወገብ ላይ ስትጣል ምን አለ equi ማለት ምን ማለት ነው equi ማለት እኩል ማለት ነው ወይም ደግሞ equivalent ማለት ነው ስለዚህ equinox ማለት ምን ማለት ነው there is an equal length of day and night ማለት ነው there is an equal length of day and night ያ ማለት ቀኑ በትክክል ሲለካ 12 ሰዓት ነው ለሊቱም በትክክል ሲለካ 8 ሰዓት ነው 12 ሰዓት ነው ማለት ስለዚህ equinox is the instant of time when the sun strikes the plane of the earth's equator in this case this passage causes the length of the day and night are what equal moreover በተጨማሪም the revolution of the earth and longitudes orbit እንደገና ደግሞ መሬት በተጨማሪም መሬት ደግሞ ምን ታደርጋለች በራሷ ዛቢያ ትዞራለች ነው the inclination of its axis from the plane of the orbit እንደገና ደግሞ the inclination of its axis from the plane of the orbit and the constant position parallelism አሁን constant position ማለት parallelism ለምሳሌ ይሄ ማለት ነው የፀሐይ ጨረሩ ልክ እንዲህ ይመጣ ከሆነ አሁን እንደው እንበል አስዩም ነው ግን ላይሆን ይችላል ልክ በዚህ በሁለቱ ጨረር መካከል ያለው ርዝመት እንደው 2 ሴንቲሜትር ቢሆን ይሄንን ጠብቆ ምን ይላል ማለት ነው እስከ መጨረሻው ድርጊቱን ያከናውናል ለማን እንደማለት ነው parallelism የሚለው concept the inclination of its axis from the plane of that orbit and the constant position parallelism of the axis causes seasonal changes in day light and what darkness periods አሁን the constant position of what parallelism በመኖሩ ምክንያት ምን ይከሰታል causes seasonal changes in አሁን ምንድነው ወቅቶች እንዲቀያየሩ ያደርጋል እንደገና ደግሞ ምን ቀኑ ብርሃን እንዲሆንና ማታው ደግሞ ምን እንዲሆን አሁን እንደገና በቃ ጨለማና ብርሃን እንዲፈጠር ያደርጋል ነው ያው እንግዲህ እንደዛ አርጋቸው አንደርስታንድ አርክ ከዛ equinox appears twice a year ይላል ኦኬ እንደገና ደግሞ equinox የሚፈጠረው እንዴት ነው በአመት ሁለቴ ይፈጠራል ለታሲቱ ሜጀር equinox ይላል እንግዲህ እነዚህ ሁለቱን equinox እንዴት እንደሆኑ እናያቸው እንግዲህ በደንብ ለማያዝ ሞክሩ አንደኛ equinox በአመት ሁለቴ ይፈጠራል በአንድ አመት ሁለቴ ለታሲ ዘቱ ሜጀር equinox እሺ የመጀመሪያው ምንድነው ቨርኒያል ወይም ስፕሪንግ equinox ይባላል ቨርኒያል ስፕሪንግ equinox ምን ማለት ነው ካለም is the day when the point of vertically of the sun's rays crosses the equator northward ይላል አሁን ምንድነው የአዚጋውን is the day when the point of the verticality of the sun rays crosses the equator northward አሁን የፀሐይ ጨረር ቨርቲካሊ በቃ ፐርፐንዲኩላር ሆኖ የምድር ወገብን የደቡብን ክፍል የሚቆርጥበት ቀን ምን ይባላል ዘ ቨርቲካል ስፕሪንግ ዘ ቨርኒያል ይቀርታል ዘ ቨርኒያል ስፕሪንግ ኢኮኖክስ ይባላል
This economics experiences northern hemisphere when the sun is exactly above the equator. ይሄ ነገር አሁን ይሄ ኢኮኖክስ ደግሞ ምን እንዲፈጠር ያደርጋል? ኖርዘርን ሂሚስፌር when the sun is exactly above the equator. During this period, the lengths of the day and night are equal. በዚህን ጊዜ ይላል ወይም ደግሞ በበርኒያል ወይም ስፕሪንግ ኢኮኖክስ ጊዜ ምንድነው ቀንና ማታው ያላቸው ርዝመት ምንድነው እኩል ነው። The vernal spring equinox marks the beginning of spring season. አሁን ይሄ የጸደይ ወቅት ነው ምንለው spring season የሚጀምርበት ማለት ለምሳሌ March 21 marks the offset of the vernal equinox. እሺ አሁን the vernal equinox marks the beginning of what? The spring season. Yes, spring season የሚጀምርበት ማለት ይሄ ከዛ በኋላ the March 21 marks the offset of what? The vernal equinox. እንግዲህ አሁን ምንድነው March 21 marks the offset of the vernal equinox መሆኑን እንዳትረሱ። ከዛ በኋላ ምን አለ autumnal equinox ይሄ ደግሞ መቼ ነው የሚከሰት ካልን appears to happen when the sun crosses equator giving approximately equal lengths between day and night. በዚህ ሰዓት ደግሞ ምንድነው መሬት ማይቀርታ ፀሐይ የምድር ወገብን ምን ሰተልሰት ቋርጥ giving approximately እሺ almost በቃ approximate ማለት የተጠጋጋ ወይም በቃ ምንድን እኩል የሆነ ምን ሲኖር equal lengths between what day and night. This it appears to happen when the visible sun moves south across the celestial equator on the 20th of September. ይሄ ደግሞ መስከረም 23 ላይ በቪዚብል ማለት የሚታይ የፀሐይ ጨረር ምን ሲያደርግ በደቡቡ የምድር ወገብ ክፍል አልፎ ዘ ሴሌሻል ኢኩዌተርን ሲደርስ ማለት ነው። ኢት ሜክስ ዘ ቢጊኒንግ ኦፍ ዘ ኦቶመን ሲዝን። ይሄ ደግሞ የትኛው ወቅት የሚጀምርበት ነው? ኦቶመን የምንለው የወቅት የሚጀምርበት ማለት ነው። እሺ ስለዚህ ኦቶመን ኢኮኖክስ ምንም ሲጀመር እኮ ማያያዝ ነው አይደል? ኦቶመን አለ። ኦቶመንን ከማን ጋር ማያያዝ ነው? ኦቶመን ሲዝን ጋር ማያያዝ ነው። ቀኗን ብቻ እንዳትረሱ። አሁን 23 መስከረም 23 ይሄ ሁኔታ የሚከሰተው መቼ ነው? መስከረም 23 አሁንም ደግሞ በርኒያል ወይም ደግሞ ስፕሪንግ ኢኮኖክስ ደግሞ መቼ ነው የሚከሰተው? ማርች 21 መሆኑን እንዳትረሱ ማለት ነው። እሺ ሌላ ስለዚህ አሁን እንደገና ኮንክሉድ እናደርግ ኢኮኖክስ አፒርስ ትዋይስ ያ ማለት ዘ በርኒያል ስፕሪንግ ኢኮኖክስ ኤንድ ኦልሶ ዘ ኦቶመን ኢኮኖክስ ምንለው ማለት ነው። እሺ ሶልስቲክ ማለት ምን ማለት ነው? ሶልስቲክ ይሄ ማለት ሶልስቲክ ማለት ምን ማለት ነው? ዋት ዳዝ ኢት ሚን ሶልስቲክ ወይም ኦር ሃው ቱ ዲፋይን ሶልስቲክ ኢዝ አን ኢቨንት ዌን ዘ ኦቨርሄድ ሰን አፒርስ ቱ ክሮስ ዘ ኖርዘርን ኦር ሳውዘርን ፖይንትስ ሪሌቲቭ ቱ ዘ ሴሌሻል ኢኩዌተር ሪዛልቲንግ አን ኢኳል። አንኢኳል ማለት እኩል ያልሆነ ማለት አን ኢኳል አን ኢኳል ሌንግዝ ኦፍ ዴይስ ኤንድ ናይትስ ኢን ዘ ሂሚስፌር። እንግዲህ ምንድነው ይሄኛው ደግሞ ኢዝ አን ኢቨንት ዌን ዘ ኦቨርሄድ ሰን አፒርስ ቱ ክሮስ ዘ ኖርዘርን ኦር ሳውዘርን ፖይንትስ። እንግዲህ ይሄ ፀሐይ ሙሉ በሙሉ አናት ላይ ሆና የሰሜኑን ክፍል ወይም የደቡብ ክፍል ምን ስትነካ ማለት የምድር ወገብ ክፍል ስትነካ እኩል ያልሆነ የቀንና የማታ እኩል ያልሆነ ቀንና ማታ ሲከሰት ማለት ነው። ይሄ ከምኑ ጋር ከዋልታዎችና ዋልታዎች አካባቢ ማለት ቦዝ ሄሚስፌርስ ዱሪንግ ዚስ ኤቨንት ሃዝ አይዘር ዘ ሞስት ኦር ሊስት ሰንላይትስ ኦፍ ዘ ይር። አሁን እንግዲህ ቦዝ ሄሚስፌርስ ምላቸው ደቡቡንና ሰሜኑን ማለት ዘ ሳውዘርን ሄሚስፌር ኤንድ ዘ ኖርዘርን ሄሚስፌር ማለት ነው። ሁለቱ ሄሚስፌሮች ምን ሳይኖራቸው ሲቀር እንግዲህ ሁለት አይነት ኬዝ ነው ሊከሰት የሚችለው ማለት ነው። ቦዝ ሄሚስፌርስ ዱሪንግ ዚስ ኢቨንት ሃዝ አይዘር ማለት እንዳማራጭ ማለት ነው። ዘ ሞስት ማለት እጅግ በጣም ብዙ ማለት ነው። ብዙ የአየር ሰንላይት ማለት ሰንላይት የሚለውን በአመት ውስጥ ብዙ የፀሐይ ጨረር ሲያገኙ ሁለቱ ዋልታዎች፣ ካልሆነ ደግሞ ምን ሲሆን ትንሽ የሆነ የፀሐይ ጨረር ሲያገኙ የሚከሰት ተፈጥሯዊ ክስተት ምን ይባላል? ሶልስቲክስ ይባላል ማለት ነው። እሺ
summer solstice mibalala andagana demo winter solstice. What is the difference between the two milosana? Summer solstice mikasatao, summer solstice mikasatao on June 21st sunny ascent high and the northern hemisphere has maximum tilt towards the sun, experiencing longest daylights of the year. ይሄ ሚከሰተው መቼ ነው? ደቡቡ ንፍቀ ከባብ ላይ ኖርዘርን ሄሚስፌር ማለት ንፍቀ ከባብ እንደማለት ኖርዘርን ሄሚስፌር ሄሚስፌር ማለት ንፍቀ ከባብ ፖልስ ማለት ዋልታ ማለት ነው አይደል? ከዛ ደቡቡ ንፍቀ ከባብ ላይ ማክሲመም ከፍተኛ የሆነ ምን የፀሐይ ጨረር ማጋደል ሲከሰት ዘ ሰን ኤክስፒሪየንስስ ሎንገስት ዴይላይት ኦፍ ዘ ይር ይላል። አሁን ፀሐይ ለረጅም ሰዓት ቀንቀን ምን ብርሃኗን ስትለግስ በአመቱ ውስጥ ቀንቀን ብራማ ስትለግስ የሚከሰተው የሶልስቲክ ሳይነስ ምን ይባላል? ሰመር ሶልስቲክ ይባላል። ኢት ኢዝ ዘ አስትሮኖሚካል ፈርስት ዴይ ኦፍ ሰመር ኢን ዘ ኖርዘርን ሄሚስፌር ይላል። በአስትሮኖሚካል አስትሮኖሚካሊ ሲታይ ደግሞ የመጀመሪያው ምንድነው? የሰመር ቀን የደቡብ ንፍቀ ከባብ የሰመር ቀን ሰመር ቀን ተብሎ ይጠራል። አሁን ግን እዚህ ጋር ሰመር እና ዊንተር ቢለው እንደኛና እንደ ውጪዎች ሲታይ ትንሽ ልዩነት አለው። አሁንኛ ክረምት ምንለው በእነሱ ደግሞ በጋ ነው። ይሄኛው ግን ያው እንግዲህ እናንተ አንደርስታንድ ስታደርጉ በደንብ ልታዩት ይገባል ማለት ነው። ስለዚህ ዘ ኖርዘርን ሄሚስፌር ዘ ሰን ኢዝ አት ኢትስ ሃይስት ፖዚሽን ኢን ኑንዴይ ስካይ ላይ ኢንዳይሬክትሊ አበብ 23 ዊዝ 1 ኦቨር 2 ኢን ዘ ትሮፒክ ኦፍ ካንሰር ላይ። ስለዚህ ዘ ሰን ኢዝ አት ኢትስ ሃት ሃይስት ፖዚሽን ኢን ዘ ኑንዴይ ስካይ ላይ። አሁን ፀሐይ ይሄ እኩል ማለት እኩለ ቀን ላይ አሁን ሰማይ ላይ ስትታይ ሃይስት ፖዚሽን ላይ ትገኛለች። ኤንድ ዳይሬክትሊ ቲዮኒ 3 ዊዝ ሃፍ ኦፍ ዘ ትሮፒክ ኦፍ ካንሰር ይላል። እሺ ሁለተኛ ዘ ዊንተር ሶልስቲክስ ይሄኛው ደግሞ መቼ ነው የሚከሰት? ቲዮኒ 2 ኦፍ ዲሴምበር 22 የሚከሰት ነው። ኢዝ ዘ ዴይ ዌን the maximum southward inclination is attained in the southern hemisphere. ይሄ ደግሞ መቼ ነው የሚከሰት? ከፍተኛ የሆነ የፀሐይ ብርሃን በከፍተኛ ሁኔታ ወደ ደቡቡ ንፍቀ ከባብ ሲያጋድል ማለት ነው የሚከሰተው። መቼ ነበር ይሄም? ዲሴምበር 22 ማለት ነው። in this event በዚህ ድርጊት ወይም በዚህ ሁኔታ the sun travels shortest length causing longest night and shortest day night ይላል። በዚህ ምክንያት the sun travels shortest length ፀሐይ የምትጓዘው ምንድነው? አጭር ርቀት ነው። አያችሁት? ፀሐይ the sun travels shortest length ይሄ ሆነ ማለት ምን ማለት ነው? ረጅም ማታው ምን ይሆናል? ረጅም ይሆናል ይላል። ማታው ረጅም ምክንያቱም የፀሐይ ጨረር ረጅም ርቀት የማይጓዝ ከሆነ በእርግጠኝነት ምንድነው? ማታው ረጅም ነው የሚሆን ማለት ነው። ከዛ በኋላ ቀኑ ምን ይሆናል? አጭር ይሆናል። መቼ ነው? ዲሴምበር 22 እሺ። ኢን ዘ ኖርዘርን ሄሚስፌር በደቡቡ ንፍቀ ከባብ ይቅርታ፣ ኖርዘርን ማለት በሰሜኑ ንፍቀ ከባብ ኢት ኦከርስ ዌን ዘ ሰን ኢዝ ዳይሬክትሊ ኦቨር ዘ ትሮፒክ ኦፍ ካፕሪኮርን። አሁን በደቡብ በሰሜኑ ንፍቀ ከባብ ደግሞ ይህ ሁኔታ የሚከሰተው እንዴት ነው? ፀሐይ ምን ስታደርግ? ፀሐይ ሙሉ በሙሉ ትሮፒክ ኦፍ ካፕሪኮርን ላይ ስትሆን ማለት መቼ? which is located at 23 half of south of equator ስትሆን ማለት ከምድር ወገብ ወደ ደቡብ አካባቢ 23 ሙሉ አንድ ሁለተኛ ላይ ስትሆን ማለት። አሁን ሉል ቢኖር በደንብ ማየት ይቻል ነበረ፣ ግን እዚህ ጋር ስዕሉ ላይ ብታዩት በደንብ ያሳያችኋል። እዚህ ስዕሉ ላይ ማየት ትችላላችሁ ማለት ነው። እሺ ቀጥለን ምንድን ያለን አልቲቱድ ከፍታ ማለት ነው። ዱ ዩ ሃቭ ኤኒ ኤክስፒሪየንስ ኦፍ ቪዚቲንግ ሃይ ኤሌቬሽን ፕሌስስ? እንግዲህ በአጋጣሚ ጎብኝታችሁ ለምሳሌ ራስ ዳሽንን ምናምን ጎብኝታችሁ ታውቃላችሁ? እንግዲህ አይታችሁ ከሆነ ምናልባት ጥሩ ነው። ዱ ዩ ሃቭ ኤኒ ኤክስፒሪየንስ ኦፍ ቪዚቲንግ ሃይ ኤሌቬሽን ፕሌስስ ይላል። ዋት ዲፈረንስስ ሃቭ ዩ ፌልት between the lowest and the highest elevation ስለ አሁን በዝቅተኛ ቦታና በጣም ዝቅተኛ በሆነ ቦታና በጣም ከፍተኛ በሆነ ቦታ ላይ ያለው ልዩነት ምንድነው ይላል። እንግዲህ አሁን አልቲቲዩድ ስንል ከባህር አንድ ቦታ ከባህር ወለል ያለውን ርቀት ነው የሚያሳየው።
latitude ስንል ግን አንድ ቦታ ምንድነው ከምድር ወገብ ይቅርታ ከምድር ወገብ ያለውን ርቀት ነው ምንና በጂኦግራፊ ምናጠናበት ማለት ነው እሺ that means latitude indicates one place from what the equator ማለት ነው ይሄኛው latitude ካለን ግን latitude is the height of location above sea level ይሄ ደግሞ አንድ ቦታ ከባህር ወለል በላይ ምን ያክል ከፍታ አለው የሚለውን ምናቀበት ማለት ነው latitude is the height of location above what sea level አንድ ቦታ ከባህር ወለል በላይ ምን ያክል ርቀት ላይ ይገኛል የሚለውን ምናጠናበት ማለት ነው ASL ማለት አሁን ASL above sea level ካስታወሳችሁት ማለት under normal conditions there is a general decrease in temperature with increasing elevation ይላል under normal condition ላይ ማለት በቃ ምንም በማይናወጥ ወይ ኖርማል በሆነ ኮንዲሽን ላይ ወይም ደግሞ ሌላ ነገር አፌክት በማያደርግበት ጊዜ ለምሳሌ የቴምፕሬቸር እና የኤሊቬሽን ግንኙነት ማጥናት ብንፈልግ ከፍታ እየጨመረ በሄደ ቁጥር ቴምፕሬቸር ሙቀት ምን ይላል ይቀንሳል ለዛም እኮ ነው ከፍተኛ ቦታዎች ቀዝቃዛ ይሆናሉ ዝቅተኛ ቦታዎች ምን ይሆናሉ ሙቀት ይሆናሉ ማለት ለምሳሌ ለምሳሌ ምንድነው አዲስ አበባ ላይ ያለው አዲስ አበባ ላይ ሆነንና አፋር ላይ ሆነን ቦታዎችን ብና ሁለቱም ቦታዎች ብና ወዳደር አዲስ አበባ ምንድነው ቀዝቃዛ ነው አፋር ደግሞ ሙቀት ነው ለምን አፋር ቦታው ዝቅተኛ ነው ከባህር ወለል በላይ ያለው ሲለካ ዝቅተኛ ነው አዲስ አበባ ደግሞ በጣም ከፍተኛ ቦታ ነው ማለት ነው ስለዚህ በዚህ ምክንያት የአዲስ አበባ ሙቀት ምንድነው ዝቅተኛ ነው የአፋር ሙቀት ደግሞ ከፍተኛ ነው ማለት ነው ስለዚህ average rate at which temperature changes per unit of latitude changes known as lapse rate ይባላል ምን አጠናበት ነው average rate at which temperature changes per unit of altitude ይሄ ማለት ምን ማለት ነው በtemperature እና በከፍታ መካከል ያለውን ግንኙነት የማጥናት ሂደት ምን ይባላል lapse rate ይባላል the lapse rate is limited to the lower layers of the atmosphere named as troposphere አሁን lapse rate ምንለው ነገር ምንን ይወስነልናል the lapse rate is limited to the lower layer of the atmosphere the lower layer of the atmosphere is known as ምን ይባላል እሱ troposphere ይባላል ይሄንን ቦታ ምን ይልና ይወስነልናል the normal lapse rate is 6.5 degrees centigrade per kilometer rise in altitude እንግዲህ አሁን ይሄ ማለት ምን ማለት ነው ዘ ኖርማል ላፕስ ሬት ኢዝ ይላል 6.5 ዲግሪ ሴንቲግሬድ ፐር ኪሎ ሜትር ራይዚንግ አልቲቱድ ለምሳሌ አንድ ቦታ 1 ኪሎ ሜትር ከፍታ እየጨመረ በሄደ ቁጥር ቴምፕሬቸሩ ምን ይያለ ነው እንግዲህ በጂኦግራፊካሊ ሲታይ አንድ ቦታ ለምሳሌ ከባህር ወለል በላይ 1 ኪሎ ሜትር ጨመረ ማለት ቴምፕሬቸሩ በስንት ጨመረ ማለት ነው በ6.5 ዲግሪ ሴንቲግሬድ ጨመረ ማለት አይደል ምክንያቱም እዚህ ጋር ያለው ኮንሰፕት ምንድነው ዘ ኖርማል ላፕስ ሬት ኢዝ 6.5 ዲግሪ ሴንቲግሬድ ፐር ኪሎ ሜትር ራይዚንግ አልቲቱድ ስለዚህ አንድ ቦታ ከባህር ወለል በላይ ሲለካ በ1 ኪሎ ሜትር ሃይቱ ጨመረ ማለት ከፍታው ጨመረ ማለት ቴምፕሬቸሩን በዛው በ6.5 ምን አለ ማለት ነው ጨመረ ማለት ነው ማለት ታይፕ ኦፍ ላፕስ ሬት ዘ 3 ታይፕ ኦፍ ላፕስ ሬት አር አይደንቲፋይድ አሁን 3 አይነት የላፕስ ሬት አይነቶች አሉ እነሱም ድራይ አዲያባቲክ ላፕስ ሬት ይባላል ሁለተኛው ደግሞ ምን ነው አለ ዌት አዲያባቲክ ላፕስ ሬት እርጥበታማ የሆነ ምን ነው ማለት ነው እንደገና ደግሞ ደረቃማ ከዛ ቀጥለን ኢንቫይሮንመንታል ላፕስ ሬት ኦር አትሞስፌሪክ ላፕስ ሬት አሁን ሶስቱ ምን አይነት ልዩነት አላቸው የሚለውን እናያለን ማለት ነው በጣም አሪፍ ይሄን እናይና ይሄን ቪዲዮ የዛሬውን ቪዲዮአችን እናቆማለን እሺ ድራይ አዲያባቲክ ላፕስ ሬት ምን ማለት ነው ዘ ቴምፕሬቸር ቼንጅስ ኦከሪንግ ኢን ዘ ራይዚንግ ኦር ሳብሳይዲንግ ኤሪያ ሶሪ ኤርማስ ሳብሳይዲንግ ኤርማስ ኦር ኖት ሶሪ አር ኖት ዘ ሪዛልት ኦፍ ዋት አዲሽን ኦፍ ሂት ቱ ኦር ዊዝድራውልስ ኦፍ ዋት ሂት ፍሮም ዘ አውትሳይድ ሶርስስ ይላል ለምሳሌ የቴምፕሬቸር change አሁን የቴምፕሬቸር መለዋወጥ የመጠነ ሙቀት መለዋወጥ ምን ሲሆን ኦከር የሚያደርገው አንደኛው ኦከሪንግ ኢን ዘ ራይዚንግ ኦር ሳብሳይዲንግ ኤር ማስስ አር ኖት ዘ ሪዛልት ኦፍ በምን ካልሆነ በሂት አዲሽን ኦፍ ሂት አሁን ግለት ሲጨምር ካልሆነ ወይም ግለት ሲጨምር ካልሆነ
እንደገና ደግሞ the withdrawal of what heat from the outside sources but rather are the consequence of what internal process of expansion and what contraction. አሁን እንግዲህ የአየር የtemperature ለውጥ በምንና በምን ከሆነ አየሩ ኤክስፓንድ ሲያደርግና ኮንትራክት ሲያደርግ ከሆነ ብቻ ነገር ግን ሙግለት ሲጨምር ወይም ደግሞ እንደገና ግለት ሲቀንስ የሆነ ቦታ ላይ ግለት ሲጨምር ወይም ሲቀንስ ካልሆነ ግን ሜን ፓራሜትሩ ወይም ዘ ሜን ኢፌክትስ ኦፍ ቴምፕሬቸርስ አር ዋት ዘ ኢንተርናል ፕሮሰስ ኦፍ ኤክስፓንሽን ኤንድ ኮንትራክሽን ኦፍ ዘ ኤር ከሆነ ማለት አየሩ ምን ሲያደርግ ኢንተርናሊ ኤክስፓንስ ያደርግና ኮንትራክት ሲያደርግ ከሆነ ብቻ የሚከሰት ከሆነ ይሄ አይነት ላፕስ ሬት ምን ይባላል ድራይ አዲያባቲክ ላፕስ ሬት ይባላል ማለት This is known as adiabatic temperature change. So the temperature is changed adiabatically. ይባላል ማለት እናንተ ፊዚክስ አልተማራችሁም እንጂ ፊዚክስ ብትማሩ ይሄ ነገር ለእናንተ በጣም ቀላል ኮንሰፕት ነበር. For adiabatic አሁን for እንዲ በቀላሉ እንዲ ያርጋችሁ ተረዱት. እሺ አሁን for adiabatic lapse rate Q which is equal to 0. አሁን Q indicates heat energy. Heat energy ምንድነው? 0 ነው. ምክንያቱም እዚህ ጋር ምን ይላል? Or subsiding air mass are not the result of አሁን የሙቀት መጠን ልዩነቱ ወይም temperature change changing temperature አሁን changing temperature እንዲልወክልላችሁ changing temperature is not directly proportional to what q ከሆነ ምክንያቱም heat-ውም ማምናል ነው 0 ነው እንግዲህ በቀላሉ እንደዚህ አርግዬ ላስረዳችሁ ስለዚህ የchanging temperature effect-ው በግለት ወይም በheat energy ማይመጣ ከሆነ ያ ማለት ምን ማለት ነው temperature change is not affected by the addition of heat or the withdrawal of heat that means በphysics ምን ይባላል ይሄ if he adiabatic process is happened that means there is no heat enters or leaves from the system systemu lay min mayegaba kawona minim heat mayegaba way mayewata kawona inda malas nu ziga selezi dry adiabatic lapse rate sitteradut inda za bitteradut tiru nu this is known as adiabatic temperature change an adiabatic lapse rate is indiyom benagarachin ku andande ጂኦግራፊ ትንሽ ከባድ የሚመስላል ምን አርገን ስለምንረዳው ነው ሹምረዳ ብቻ አርገን ስለምንረዳው ነው ማሻምደር ሳይሆን ኮንሰፕት መረዳት ነው እዚህ ጋር የሚጠበቀው ማለት this is known as adiabatic temperature change ስለዚህ an adiabatic lapse rate is the rate at which the temperature of an air la parcel changes in response of the expansion or compression process associated with the change in altitude grade ስለዚህ አዲያባቲክ ላፕስ ሬት የሚከሰተው ይላል ዘ ሬት አት ዊች ዘ ቴምፕሬቸር ኦፍ አን ኤር ፓርሰል ቼንጅስ ኢን ዘ ሪስፖንስ ኦፍ ዋት ዘ ኤክስፓንሽን ኦር ኮምፕሬሽን ፕሮሰስ አሶሺየትድ ዊዝ ኤ ቼንጅ ኢን አልቲቲዩድ ለምሳሌ አሁን እሺ ደግሞ ባጭሩ ስትረዱት ምን ማለት ነው ለምሳሌ የሆነ ፒስተን ወይም ኮንቴነር በምን ተሞልቷል ብለን እንሳብ ወይም እናንተ ባሉን የምትሉት አንዳንዴ ድሮ ህፃን ይያለ ምናምን አየር ሞልተን እንጫወትበት ማለት ነው ለምሳሌ እዚህ ውስጥ ላይ ጋዝ ሞልቷል ብላችሁ ሰቡ ከዛ ጋዙን ምን አደረግን የሆነ ፎርስ ተጠቀምንና ወደ ታች ተጫነው ብለን እናስ ስንጫነው ምን ያደረግነው ጋዙን ምን ያደረግነው ኮምፕረስ ያደረግነው ነው ኤክስፓንድ ያደረግነው ማለት ኮምፕረስ በጣም የተጫነው ነው ከዛ ደግሞ ምን በተቃራኒ ደግሞ ይሄንን ፎርስ አነሳንና ምን ብናረግ ፒስቶኑን ምንድን ኤክስፓንድ እንዲያደርግ ብንፈልግ ስለዚህ ይሄ አይነት ነገር ምን ፈጠረ the expansion and compression process associated with a change in altitude ስለዚ ኤክስፓንድ እናደርግ ማለት ኮምፕረስ እናደርግ አልቲቲዩዱ ምን ይላል እንዴው ዝም ብላችሁ ባይ ኔቸር ነው ግን አሁን ኮንሰፕቹዋሊ በፊዚክስ ተረዱት እንደዚህ ነው ለምሳሌ አልቲቲዩዱ እዚህ ጋር ከፍ እንግዲህ እንደዚህ ፎርስ ተታሳርፉበት ምን ይያለ ነው አልቲቲዩዱ እየቀነሰ ነው አለም ይመጣ ምክንያቱም ወደ ባህር ወለል እየተጠጋ ነው ምን መጣ ማለት በተቃራኒ ደግሞ ምን ይበታደርጉት ኤክስፓንድ እንዲያደርግ በታደርጉት አየሩ እንዲስፋፋ በታደርጉት ደግሞ አልቲቲዩዱ ምን ይላል እየጨመረ እንዲከፍ ይያለ ይሄዳል ማለት ነው እንደዚህ ነው የምትረዱት the vertical displacement of air are the major cause of what adiabatic temperature change እሺ አሁን the air displaced vertically ስለዚህ the vertical displacement of air are the major cause of what the adiabatic temperature changes when air rises
منسيل اير منسيل كفتاو سيجمر معناتو يا اير كفتا سيجمر اي تي اكسباندس يس اياچوت من يلا اكسباند يادرغال بياچوالو يس ازي غا كونتينرو لا انداينو معناتو because there is less weight of air upon it why because ምክንያቱም አለ ያየሩ ምን ስለሚል ከብደቱ እየቀነሰ እየቀነሰ ስለሚል thus if a mass of dry air at sea level rises to an altitude of about 18000 feet ወይም ደግሞ 18000 feet ወደ ሜትር ሲቀየር እናንተ ወደ እናኔ በመናቀው 5486 5486.22 meters the pressure upon it is reduced by what nearly by half pressure በምን ይቀንሳል ይላል በግማሽ ይቀንሳል and consequently its volume is doubled volume ደግሞ ምን ያደርጋል በምን ያደርጋል በደ ምን ይላል double ያደርጋል volume ምን ይላል በሁለት እጥፍ ያድጋል pressure ደግሞ በሁለት እጥፍ ምን ይላል ይቀንሳል ይሄን ራሱ ለመረዳት ምንድነው ቃላን ነው ስለዚህ ለምሳሌ እዚ the pressure upon it is reduced by what nearly by half and consequently its volume is doubled አሁን ሌላ ምን የሚል ኮንሰፕት አለ መሰላችሁ እዚ ጋር አሁን አንደርስታንድ ለማድረግ pv ኩን ነው n ይቀርታ ግን እንግዲህ ፊዚክስ ገባውባችሁ n rt ግን ኮንሰፕቱን በደም እንደተረዱ ስለማፈልግ አሁን pressure እና volume በአንድ ሳይድ ነው አለ ያሉት ስለዚህ pressure እና volume ምንድናቸው inversely proportional ናቸው ያላችሁ proportion ምንድነው ኢኮኖሚክስ ላይ ስለተማረ አሁን ካልኩሌሽን ምናው ኢኮኖሚክስ ላይ የተወሰነ ኮንሰፕት ይኖራችሁ አብያስባል ስለዚህ pv ኩን ነው n rt ካልኩኝ እንግዲህ ፕሬሸር እና ፕሬሸር ቮሉም እና ቴምፕሬቸር ዳይሬክትሊ ፕሮፖርሽን ናቸው ፕሬሸር ሲጨምር ቴምፕሬቸር ማብሮ ይጨምራል ቮሉም ሲጨምር ቴምፕሬቸር ማብሮ ይጨምራል ነገር ግን ፕሬሸርን እና ቮሉምን ብቻ ማጥናት ከፈለግን ፕሬሸር እና ቮሉምን ብቻ ማጥናት ከፈለግን ፕሬሸሩ ሃፍ ሲሆን ቮሉሙ ምን ይላል ደብል ያደርጋል yes እዚህ ጋር ምንም ያሁን ተፈጥሮ የሚቃረን ነገር የለውም ማለት ዘ ፕሬሸር አፖን ኢት ኢዝ ሪዱስድ ባይ ዋት ኒርሊ ባይ ሃፍ ኤንድ ኮንሲኩዌንትሊ ኢትስ ቮሉም ኢዝ ዳብልድ as long as the air in the parcel is unsaturated the relatively humidity is less than 10% ያ ማለት ምን ማለት ነው አየ እንትኑ ይቅርታ የአየሩ የያዘው humidity ምንድነው unsaturated ነው that means relatively the humidity is less than what 100% ይላል the rate of adiabatic cooling or warming remains constant ስለዚህ በዚህ ምክንያት adiabatic cooling እና warming ምንድናቸው ተመሳሳይ ናቸው ነው more precisely ይላል if the upward movement of the air does not produces condensation እንደገና ደግሞ ይላል አየሩ ወደ ላይ ሲንቀሳቀስ ምን ካልፈጠረ condense ማያደርግ ከሆነ ወይም condensation ማይፈጠር ከሆነ then the energy expended by the energy expended by the expansion will cause the temperature of the mass to fall at the constant dry adiabatic lapse rate ይላል እሺ the rate of heating or cooling about 10 degrees centigrade for every 1000 meter of change in elevation ይላል እቺቻ አይነት ነገር ማትስን ካልኩሌት ምናምን ለሚያደርግ ተማሪ ለመረዳት ቀላል እንደገና ኢኮኖሚክስም እናንተ ስለተማራችሁ ማለት ምንድነው የሚል the rate of heating ይላል or cooling አሁን የሆነን ቦታ የማሞቅ ወይም የማቀዝቀዝ ያ ማለት ምን ማለት በ10 ዲግሪ ሴንቲግሬድ ማቀዝቀዝ ወይም ማሞቅ بنፈልግ ያ ማለት ስናቀዘቅዘው 10 ዲግሪ ሴንቲግሬዱ ማንሳት ማለት ነው ስናሞቀው ደግሞ 10 ዲግሪ ሴንቲግሬድ ከሆነ ሲስተም ላይ መጨመር for every what 1000 meters of change in elevation ለምሳሌ አሁን እንግዲህ elevationው ወይም ከአንድ ቦታ altitudeው ከባህር ወለል በላይ 1000 ሜትር ላይ ያለ ቦታ ሚሞቀው ወይም ይቀዘቅዘው በ10 ዲግሪ ሴንቲግሬድ ነው ይላል ለምሳሌ 2000 ላይ ያለው በስንት ነው የሚሞቀው ማለት ነው በ20 ዲግሪ ሴንቲግሬድ ማለት ነው ለምሳሌ 3000 ላይ ያለው በስንት በ30 ዲግሪ ሴንቲግሬድ ሊሆን ነው ማለት በ4000 ላይ ያለው በ40 ዲግሪ ሴንቲግሬድ ምን ሊል ይችላል ሊሞቅ ወይም ሊቀዘቅዝ ይችላል ማለት this rate applies only to unsaturated air ይሄ ነገር ግን apply የሚደረገው ለማን ብቻ ነው la unsaturated air ብቻ thus it is called dry adiabatic lapse rate በጣም አሪፍ ስለዚህ wet adiabatic lapse rate ይሄ ደግሞ ከdry adiabatic lapse rate በምን ይለያል የሚለውን በደንብ እንደማየት እንሞክራለን ይቅርታ ግን በጣም ዲቴል እንድትረዱ ስለፈለኩኝ ያው እንድትረዱ የምፈልገው ነገር እኔም ራሱ ሙሉ በሙሉ እየነገርኳችሁ እንዳልሆነ ይገባኛል ምክንያቱም ሁላችንም ፍጹም አይደለም አይደል
እኔም ተማሪ ነኝ እናንተም ተማሪ ናችሁ። እንግዲህ አንዳንዴ እኛ ላይ ምንድነው መሰላችሁ ችግር የሚሆነው አሁን የሆነ መምህር ቁሞ ክላስ ላይ ሲያስተምረን ሁሉን ነገር ከኛ ቀድሞ የሚያቅ ነው የሚመስለናል። አይደለም እንደዛ አይደለም። የትንሽ የሚያቃተን ነገር ነው ይዞልን የሚቀርብ እንጂ ሁሉም ሰው ምንድነው ተማሪ ነው። መረዳት ያለባችሁ ነገር የፈለገ ዶክተር ይሁን የፈለገ ፒኤችዲ ይሁን የፈለገ ማስተርስ ይሁን የፈለገ 20 30 40 መጻፍ ያንብብ ሁሉም ሰው ምንድነው ተማሪ ነው። ይሄን መረዳት አለባችሁ። ስለዚህ ዌት አሪያባቲክ ላፕስሬት እሱን ደግሞ ስናይ ዲው ቱ ዘ ፓክ ዛት ሂት አድድ ዱሪንግ ኮንደንሴሽን። አሁን ደግሞ ዲው ቱ ዘ ፓክ ዛት እንግዲህ እንደውነታው እንደመረዳው ሂት ኢዝ አድድ ቱ ዋት ሂት ኢዝ አድድ አያችሁት ቀደም ነበር ሂት ምንም ሂት ሲስተሙ ላይ ማይጨመር ወይም ማይቀነስ ከሆነ ያል ነበር አንስናወራ ነበር። አሁን ግን ምን እናደርገው ሂት ኢዝ አድድ ቱ አድድ ዱሪንግ ዋት ኮንደንሴሽን ስታርትስ ኩሊንግ ፎሎዊንግ ኤክስፓንሽን ይላል። መጀመሪያ ምንድነው ይሄ ኮንደንስ የሆነ አየርን ኮንደንስ ለማድረግ ምን ሂት ስንጨምር ከዛ በኋላ ቀጥለን ምን ስናረ ስናቀዘቅዝ ኩሊንግ ፎሎዊንግ ዋት ኤክስፓንሽን the air will no longer cool at the dry adiabatic rate. እንግዲህ አየሩ ምን እንደሆነ አይቆይም በድራይ አሪያባቲክ ሬት እንደቀዘቀዘ አይቆይም። ለምን ሙቀት ጨምረንበታላ? This is due to the latent heat in the water vapor carried by the air. This is due to the latent heat in the water vapor carried by the air. ስለዚህ አሁን እዚህ ጋር አዲሽናል ምን አለ ሌላ ተጨማሪ ቬፐር የሚባል latent heat of vaporization ሚል ሌላ additional min heat glut ጨመርንበት ማለት ነው። The heat is released in the process of what? Ascent. The heat is released in the process of what? Ascent. And therefore affecting or lowering the rate of temperature change of the rising air. The heat is raised in the process of ascent. Therefore affecting or lowering the rate of temperature change of the rising air. If a saturated ለምሳሌ እንበል ይላል if a saturated air containing water droplets were to sink ይላል። ለምሳሌ አሁን saturated የሆነ አየር ምን ቢሆን ኮንቲ እሱም እንደገና ይሄ saturated airው ምን ይዟል የውሃ ነጠብጣብ ይዟል ብንልና were sink ከዛ በኋላ it would compress and warm at the moist adiabatic rate. Moist means what? Wet means what? Wet adiabatic rate because the evaporation of liquid droplets. ምክንያቱም ምን ሲያደርጉ liquid droplets-ዎቹ እነዚህ ፈሳሽ የሆኑ ነጠብጣቦቹ ምን ሲያደርጉ evaporate ያደርጋሉ አይደል? Vaporize ያደርጋሉ. Would start the rate of what? Compressional warming. ስለዚህ እነዚህ ፈሳሽ የሆኑት droplets-ዎቹ evaporate ማድረግ ሲጀምሩ compressional ምን ይያሉ ነው ማለት ነው? ኢቫፖሬት ያደረጉ ነው ማለት ምን ይያሉ የሞቀ ነው ማለት። ለምሳሌ አሁን ይሄ ውሃ ጥዳቹ ምናምን በቀላሉ አንደርስታንድ ልታደርጉት የምትችሉ ኮንሰፕት ነው። ሂንስ ዘሬታት ዊ ዘ ራይዚንግ ኦር ሲንኪንግ። ራይዚንግ ማለት ምን ይያ ማለት አየሩ ምን ሲል ሲተን ማለት ነው። ሲንኪንግ ማለት ደግሞ ምን ሲል ሲሰበሰብ ኮምፕረስ ያደርግ። ዌን ዘሬታት ዊ ዘ ራይዚንግ ኦር ሲንኪንግ ሳቹሬትድ ኤር ቼንጅስ ኢትስ ቴምፕሬቸር ኢዝ ለስ ዛን ዘ ድራይ አዲያባቲክ ሬት። ስለዚህ አሁን አየሩ ራይዝ ወይም ሲንክ የሚያደርግበት የቴምፕሬቸር መጣን ከድራይ አዲያባቲክ ቴምፕሬቸር ላፕስ ሬት ምን ሲል ሲያንስ። ስለዚህ ዘ ፕሮኖሎግድ ኮሊንግ ኦፍ ኤር ኢንቫሪያብሊ ፕሮዲዩስስ ኳት ኮንደንሴሽን ዘርባይ ላይብሬቲንግ ላተንት ሂት ይላል። ይህ የሚሆንበት ምክንያት ምንድነው? ተጨማሪ የሆነ ላተንት ሂት አለው ማለት ነው። ዘርፎር ራይዚንግ ኢን ሳቹሬትድ ኦር ፕሪሲፒቴቲንግ ኤር ኮሊንግ ኩልስ አት ስለወር አስት ኤስሎር ኳት ሬት ዛን ኤር ዛት ኢዝ አንሳቹሬትድ ይላል። this process is called wet adiabatic temperature ተብሎ ሊጠራ ይችላል ነው። ስለዚህ the rate of cooling of wet air is approximately 5 degree centigrade per 1000 meters ascent ይላል ascent። እሺ አሁን ደግሞ የ the rate of what cooling of wet air is cooling or heating አላልንም እዚህ ጋር ኩሊንግ ብቻ ነው
አሁን አንድን እርጥበታማ አየር ለማቀዝቀዝ በ5 ዲግሪ ሴንቲግሬድ ለማቀዝቀዝ አሁን በ5 ዲግሪ ሴንቲግሬድ ለማቀዝቀዝ ስንት ነው? 100 1000 ሜትር ከፍታ ምን ማለት አለብን ማለት ነው? እየቀነስን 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 መሄድ አለብን ማለት ነው። ስለዚህ አሁን ለምሳሌ 3000 ሜትር የነበረ ቦታ በ10 ሜትር በ1000 ሜትር ሲቀንስ 2000 ይገባል አይደል? በ2000 በአሁን እንደገና በ1000 ሲቀንስ 1000 እየገባ ይሄዳል ማለት ነው። ስለዚህ ቴምፕሬቸሩ በ5 ሴንቲሜትር ምን ይያለ ይሄዳል? ዲግሪ ሴንቲግሬድ እየጨመረ ይሄዳል ማለት ነው። እሺ ቀደም ያየነው እንግዲህ ዘ ሬት ኦፍ ሂቲንግ ኦር ኩሊንግ ኦፍ ኤድሪያ ዲያባቲክ ላፕስ ሬት ከሆነ ግን በስንት ነበር? 1000 ሜትር የከፍታ ልዩነት ካለ 1000 ሜትር የከፍታ ልዩነት ካለ ቴምፕሬቸሩ በስንት ይጨምራል ነው? በ10 ዲግሪ ሴንቲግሬድ እየጨመረ ይሄዳል ነው ያልነው። እዚህኛው ደግሞ ምንድነው? በ5 ዲግሪ ሴንቲግሬድ። እሺ ከዛ ኢንቫይሮንመንታል ላፕስ ሬት ኦር አትሞስፌሪክ ላፕስ ሬት ማለትስ ምን ማለት ነው የሚለውን ስናይ ዚስ ሪፈርስ ቱ አክቹዋል አክቹዋል ሚንስ ዋት ፍጹማዊ ማለት ነው። እንደገና ኦብዘርቭድ ቼንጅ ኦፍ ቴምፕሬቸር ዊዝን አልቲቲዩድ። እሺ ዘ ፋክት ዛት ኤር ቴምፕሬቸር ኢዝ ኖርማሊ ሃይስት አት ላው ኤሊቬሽንስ ኔክስት ቱ ዘ ኤርዝ። እንግዲህ በትክክልና በእውነቱ እንደምናውቀው ምንድነው ዝቅተኛ ከፍታ ከፍተኛ አሁን ዝቅተኛ ከምን ይሄ ከፍታ ሲቀንስ ምን ቴምፕሬቸር ምን ይላል ነው እየጨመረ ይሄዳል ነው ያል ነው። አዎ ምክንያቱም ዛት ሚንስ አልቲቲዩድ ኤንድ ቴምፕሬቸር አር ኢንቨርስሊ ፕሮፖርሽን የምንድነው የአልቲቲዩድ እና የቴምፕሬቸር ግንኙነት ምንድነው ኢሪቱ ወደረኛ ኢንቨርስሊ ወደረኝነትና በአማርኛ ማትስ የተማራችሁ 6 እና 5 የምታስታውሱት ለምሳሌ ወደረኝነት ማለት ኮንሰፕቱን እኮ በቀላሉ እንድትረዱ ስለፈለኩ ነው። አሁን በቴምፕሬቸር እና በከፍታ መካከል በዘ ሪሌሽንሺፕ ቢትዊን ቴምፕሬቸር ኤንድ አልቲቲዩድ ኢዝ ዋት ኢንቨርስሊ ፕሮፖርሽን ዛት ሚንስ ወይም ደግሞ ምን ማለት ዜር ኢዝ ዘ አን ኢንቨርስ ፕሮፖርሽን ቢትዊን ቴምፕሬቸር ኤንድ አልቲቲዩድ። ስለዚህ ያ ማለት ምን ማለት ነው? ከፍታ ሲጨምር ቴምፕሬቸር ምን ይላል? ይቀንሳል። ግን ከፍታ ሲቀንስ ቴምፕሬቸር ምን ይላል? ይጨምራል። አዎ ምክንያቱም ለማሳያ አዲስ አበባና ፓርን እያነሳን ያወራ ነው ማለት ነው። ስለዚህ ኔክስት ቱ ዘ ኤን ዲክሪዝስ ዊዝ አልቲቲዩድ ክሊርሊ ኢንዲኬት ዛት ሞስት ኦፍ ዘ አትሞስፌሪክ ሂት ኢዝ ሪሲቭድ ዳይሬክትሊ ፍሮም ዘ ኤርዝስ ሰርፌስ ኤንድ ኦንሊ ኢንዳይሬክትሊ ፍሮም ዘ ሰን ይላል። እሺ በት ዘ ሎወር ላየር ኢዝ ዋርመር ይላል። በት ዘ ሎወር ላየር ኦፍ ዘ ኤርዝስ ሰርፌስ ኢዝ ዋርመር ኖት ኦንሊ ቢኮዝ ኢት ኢዝ ክሎዘስ ቱ ዘ ዳይሬክት ሶርስ ኦፍ ሂት but also it is high density it contains more water vapor and dust which causes it to be a more efficient absorber of earth's radiation than it is thinner and drier and cleaner air loft ለምሳሌ ይሄ ማለት ማለት ነው the lower layer is warmer አሁን የላኛው የመሬት ክፍል ምንድነው በጣም ሞቃት ይሆናል not only because it is closest to the direct source of the heat ለምንድነው ለግለ ወይም ለዚህ ለሙቀት ራሱ ምንድነው ቀጥተኛ ግንኙነት ባይኖርም ሁሉ ማለት ነው but also it is highly density እንደገና ደግሞ የአየር ዴንሲቲው ራሱ ከላይ የምናገኘው ከመሬት የላኛው ክፍል የምናገኘው የምንድነው የአየር ግፊቱ ራሱ ከፍተኛ ነው። it contains more water እንደገና ደግሞ የያዘው የውሃ መጠን ራሱ ከፍተኛ ነው። ደስክ የተለያዩ ይሄ አቧራ ብናኞች ምናምን ራሱ ይገኙበታል which cause it to be more efficient absorber of the earth's radiation በዚህ ምክንያት የ earth's radiation እንደዛ ማለት ምን ለማለት ተፈልጎ መሰላችሁ የፀሐይ ጨረርን አምቆ የሚያዝ አቅሙ ራሱ ከፍተኛ ነው። በዚህ ምክንያት ሙቀቱ ምን ሊል ነው ማለት ነው ይጨምራል። The thinner and drier and cleaner air. ስለዚህ this decrease in temperature acquired from the earth's surface. This decreases our temperature ምንድን ከመሬት ከአሁን ከአርዝ ሰርፌስ እንግዲህ ከመሬት ምንድነው ክራስት ማንትል እና ኮር የሚባሉ የመሬት ክፍሎች አሉዋል። ስለዚህ አሁን ምንድነው ከኮር ተነስተን ማንትል ከማንትል ወደ ክረስት እየመጣን ስንሄድ የቴምፕሬቸር መጠኑ ምን ይያለ ነው የሚሄድ ለማለት ነው እየቀነሰ ነው የሚሄድ ማለት ነው። ስለዚህ ወደ ውስጥ እየገባን ስንሄድ የሙቀት መጠን የመሬት የሙቀት መጠን እየጨመረ ይሄዳል።
ስለዚህ the prevails throughout the lower atmosphere called troposphere ና the principal exception of to the rule is ና principal exception of to the rule is the cause of the temperature inversion the rate of change is 6.5 degrees centigrade per what 1000 meters ይላ ስለዚህ environmental ወይም ደግሞ environmental lapse rate ወይም ደግሞ atmospheric lapse rate እንካያችሁ የtemperature ለውጡ በ100 በ1000 ሜትር ከፍታ 6.5 ዲግሪ ሴንቲግሬድ ነው ማለት እሺ 5.3 the spatial temporal patterns and distribution of temperature and the rainfall in Ethiopia ሚለውን በሌላ ቪዲዮ ይዤላችሁ መጣለሁ ስለዚህ ቪዲዮውን እስከመጨረሻው አይታችሁ ከተመቻችሁ ላይክ በማድረግ ይሁንላለሁ እንዲሁም ደግሞ ሰብስክራይብ ሳታደርጉ የምታዩ ልጆች ካላችሁ ደግሞ ሰብስክራይብ እያደረጋችሁ እናላለሁ በቻፕተር 5 ፓርት 2 ቪዲዮን እየላችሁ እስከመጣ ድረስ መልካም ጊዜ እናላለሁ አመሰግናለሁ ቻው